መጽሐፍ ያዛችሁ ሐዋርያ ሥራ ምዕራፍ 12 ቁጥር 1 በዚያን ዘመን ማን ንጉስ ሄሮድስ መከራን ያጸናባቸው ዘንድ ከቤተ ክርስቲያን ባንዳንዶቹ ላይ እጁን ጫነባቸው ይላል። እጁን ጫነባቸው ማለት ጸልላቸው ሳይሆን መከራን ጫነባቸው ይላል። ከዛስ ዮሐንስን ወንድም ያዕቆብን በሰይፍ ገደለው። በአራት ነጥብ ገደለው ይልና በአራት ነጥብ ይዘጋዋል። ከዛስ አይሁድንም ደስ እንዳሰኘ አይቶ ጨምሮ ጴጥሮስን ደግሞ ምን አለ? ያዘው። እዚህ ቤት ያላችሁ ቀና ብላችሁ ስሙ። ዋና ነገራችሁን ያዘ ዛሬ ከመንገዳችሁ ላይ ይመታል። ትላንትና ያዕቆብን ያዘ፣ አሁን ደግሞ ጴጥሮስን። የሐዋርያት ወይም የወንጌል ፍትሐራሪ የሆነ ዋና ሰው የሆነው ኢየሱስ ተልኮን አስቀምጦ የሄደበትን ሞተር የሆነ ሰው ማንን ያዘ ይላል? ጴጥሮስን ያዘ ይላል። ዋና ያዘ። ከዛስ ከቅጣ በዓልም ወራትም ነበር። በዚያን ጊዜ ወደ ወይኒ አገባው። ከፋሲካውም በኋላ ወደ ህዝቡ ያወጣው ዘንድ አስቦ ያንዳንዱን 4 ወታደሮችን ሆኖ እንዲጠብቁ ለአራት ጭፍሮች ክፍል አሳልፎ ምን አለ? ሰጠው። ከዛስ ጴጥሮስም በወይኒ ይጠበቅ ነበር። ይሄ ቃል ብዙ ጊዜ ሰምታችኋል፣ ሰብኪያችሁ ማለት ይሄ ቃል ዛሬ አዲስ ይሁንባችሁ። አጠገባችሁ ያለውን ሰው የእግዚአብሔር ቃል አዲስ ነው በሉት። ከዛስ ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎትን አጥብቆ ይደረግ ነበር። ከጎናችሁ ያለውን ሰው ያንተ ነገር አይቆምም ይቀጥላል በሉ። እጃችሁ ከፍ አድርጉና የኔ ነገር ይቀጥላል በሉ። እጃችሁን የኔን እጅ የኔ ነገር ይቀጥላል አይቆምም በሉ። አይጨነግፍም በሉ። ተየላማሳካጃል። በደንብ ስሙኝ። ይሄ አሁን ያነበብኩላችሁ ክፍልና ወደ ታች እየወረድኩ አነብላችኋለሁ። ቀና ብላችሁ አድምጡ። በዚህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶች ወይም ለሐዋርያቶች አንድ ምሽን ሰጥቶ ነው የሄደው። ምሽን ከሰጣቸው ከ11ዱ መሃል አንደኛው ማን ይባላል? ጴጥሮስ ነው። ዮሐንስ ወንድም ያዕቆብን ከኢየሩሳሌም መውጣት መንቀሳቀስ ስለማይችል የእግር ታማሚ ነው ይለዋል መጽሐፍ ቅዱስ። ውስጥ ገብታችሁ ይህንን ስለዚህ ክፍል ስታጠኑ ዮሐንስ ብዙ እንደነ ጴጥሮስ እየሮጠ እየተንቀሳቀሰ ማገልገል የሚችል ሰው አልነበረም። በአንድ ቦታ ሆኖ የሚያገለግል ስለሆነ የዛ ከተማ ላይ የነበረው በንጉሥ ሄሮድስ ላይ የነበረው ነፍሰ ገዳይ መንፈስ ከሐዋርያቶች ውስጥ ይህንን አንዱን ሰው ዮሐንስን ወንድም ማንን ያዕቆብን ይዞ ምን አደረገው ይላል? አንገቱን አስቀላ ይላል። የሚገርም ነው። ትላንትና ያዕቆብ ወስዶ አንገቱን አሳርዶ አስቀልቶ ተሳክቶለታል። ለሁለተኛ ጊዜ አይሁድን ደስ እንዳሰኘ አውቆ ደግሞ ማንን ያዘ ይላል? ጴጥሮስን ያዘ ይላል። ጴጥሮስ ደግሞ የ11ዱ ሞተር ነው። ጴጥሮስ ተያዘ ማለት የወንጌል እንቅስቃሴ ምን ይላል? ይቆማል፣ ወይም ይገታል፣ ይቀዘቅዛል። ይሄ ኢየሱስ የሰጣቸው ሚሽን በንጉሥ ሄሮድስ ጀርባ ሉሲፈር መጥቶ ይህንን ሚሽን ማቀዝቀዝ ነው የሚፈልገው። የሚገርም ነገር ነው። እና አንዳንድ ጊዜ በመስሪያ ቤት ይሁን በምስራ ቦታ ላይ ይሁን የሆኑ ሰዎች እየሮጡ ይመጣል። ነገራችሁን ፌል ለማድረግ አታክ ለማድረግ ለማበላሸት የሚመጡ ሰዎች አሉ። አንዳንድ ሰው እንዳይመስላችሁ ከሰዎች ጀርባ ድራይቭ የሚያደርጋቸው የዚህ ዓለም ገዢ አለ። ሄሎ፣ የዘማይ ነው። ያንቺን ቢዝነስ ለመምታት፣ ያንተን ጤና ለመምታት፣ ያንተን ትዳር ለመምታት ሰይጣን ተከራይታቸው የሚልካቸው ኤጀንቶች አሉት። እነዚህ ኤጀንቶች የሰይጣን ስራ የሚያስፈጽሙ ሰዎች አሉ። ከእግራችሁ ጋር የእግዚአብሔር እሳት ዛሬ ይወጣል። አንተና እኔ ያለንበት ከተማማ ተደራጅቶ አይጠነቁልም። ተደራጅቶ የእኛን ነገር አያፈርሱም። በእኔና በአንቺ ላይ የእግዚአብሔር እሳት ይመጣል። የመናፍስቱ ሰፈር ዛሬ ይመታል። ጩና አሜን በለኝስ። ከጎናችሁ ያለውን ሰው ዋናው በር ዛሬ ይከፈታል በለው። ሰው የዘጋው በለው። ሰይጣን የዘጋው በለው። ሰዎች የዘጉት በሉ። ከዚህ ቤት ሳልወጣ
ከዚህ ስፍራ ሳልንቀሳቀስ እግዚአብሔር ዋን ነምበር ይከፍትልኛል። ያመነ ሰው ጮ አሜን ይበል። ኤማ ቃል መጽሐፍ ቅዱስ የሚያምን ሰው አለ? እሺ ከኔ ጋር ቀኝ እጃችሁ ከፍ አድርጉና ዋናው ተከፈተ በሉ። ይሄው ዋናው በር ሲወርቅ ዋናው አለቃ የሆነ አጋንንት ዛሬ ከፊታችሁ ይደፋል። ከዛስ ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆኖ በወይኑ ምን ይሉ ነበር? ይጠብቁ ነበር። ቁጥር 7 ነሆ የጌታ መልአክ ቀርቦ ቤቱ ውስጥ ብርሃን በራ። ጴጥሮስም ጎዲኑን መጥቶ አነቃው። ፈጥነ ተነስ። እሺ ከጎናቸው ያለው ሰው ፈጥነ ተነስ በሉት። ፈጥነ ምን በል? ተነሳል። ሰንሰለቶቹም ከእጁ ምን አሉ? ወደቁ። መልአኩም ታጠቅና ጫማን አግባ አለው። እንዲሁም አደረገ። ልብስም ለበሰ። ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይመስለው በዚህ 3 ሳምንት ራእይ የምታዩ እየመሰላችሁ የአሜሪካ ቪዛ፣ የሰማይ በር፣ የሚያስፈልጋችሁ አስቤዛ። ራእይም የማይመስለው ነበር እንጂ በመልአኩ የሚደረገው እውነት እንደሆነ አላወቀም። ቁጥር 10 የመጀመሪያውና ሁለተኛው ዘብ አልፎ ወደ ከተማው ወደሚያወጣ ወደ ብረቱ መስጊያ ደረሱ። አንድ ሁለት ነገር ስለ መላእክት አገልግሎት ልንገራችሁና እስኪ ዛሬ ይብራላችሁ። ምን አይነት መላእክቶች አሉ? መላእክቶች ምን አይነት አሉ? አንደኛ ፕሮፌሲ ይዘው የሚመጡ መላእክቶች አሉ። ሁለተኛ ሂሊንግ ይዘው የሚመጡ መላእክቶች አሉ። ሶስተኛ እንዲህ አቅራቦት ይዘው የሚመጡ መላእክቶች አሉ። አራተኛ ፋይተርስ የሚባሉ መላእክቶች አሉ፣ የሚዋጉ እንደነ ሚካኤል ያሉ። ፕሮፌሲ ደግሞ እነ ገብርኤል ናቸው ፕሮፌሲ ይዘው የሚመጡ። አምስተኛ ደግሞ የሂሊንግ መላእክቶች አሉ፣ ሂሊንግ ይዘው ወደ ሰዎች የሚመጡ። ዛሬ በኢየሱስም የእግዚአብሔር መላእክቶች የሚያስፈልጓችሁን ነገር ይዞላችሁ ይምጣ። ጡና አሜ ፈለኝስ። እሺ አንዱ ንገሩ፣ የምን መልአክ አለ? የፎስ መልአክ አለ። አንድ የፕሮፌሲ መልአክ ፕሮፌሲ ይዞ ገብርኤል የሚባለው ወደ ዘካርያስ ወደ ማርያም ምን ይዞ ነው የመጣው? ፕሮፌሲ ይዞ ነው። ማኑኤል ቤት የመጣው መልአክ ፕሮፌሲ ነው ይዞ የመጣው። ፕሮፌሲ ነው ይዞ የመጣው አይደል? ፕሮቫይደር ይዞ ይሄ ምንድነው? አቅራቦት ይባላል በአማርኛ። አቅራቦት ማለት አቅራቦት ይዞ የመጣው ደግሞ ማጋ የመጣ መልአክ መሰላችሁ? ኤልያስ። ኤልያስ ተኝቶ ያለ የሚበላና የሚጠጣ ነገር ይዞለት መጣ። ራጃታ ካሳካራ ኤልያስ ከአባቶቼ አልበልጥምና ውሰደኝ ብሎ ምን ብሎ ያለ ተኝቶ ያለ እንጂ ሊመጣና ኤልያስ ዌክ አፕ ዌክ አፕ ተነስ ብላ ጠጣ። ከኤልያስ ጋር ሲሰራ የነበረ መልአክ ዛሬ ከኔ ጋር ይሰራል፣ ዛሬ ካንተ ጋር ይሰራል። እመነኝ። ዛሬ ምንድነው የታሰረብህ ነገር? ምንድነው የተወሰደብህ ነገር? ምርኮን የሚያስመልስ መልአክ ዛሬ ይመደብልሃል። ውሰዳሜ በልናስ። ወደ ጴጥሮስ የመጣው መልአክ ምን አይነት መልአክ ነው? በር የሚከፍት መልአክ ነው የመጣው። ሁለተኛ በር አንደኛ በር የሚከፍት ሁለተኛ እስራትን የሚያስፈታ ሶስተኛ ከተኛበት የሚያስነሳ አራተኛ የጣለውን ልብስ የሚያስለብስ ሞገሱን የሚያስለብስ ቅባቱን የሚያስለብስ ራዩን የሚያስቀጥል ዛሬ ይሄ መልአክ ወደ ቤታችሁ ይምጣ። እማ እጅሽን አዘረግምና ተቀበይኝም በኢየሱስም ይሄ መልአክ ያገኝ ዛሬ። እስኪ አንድ ሰው ጮሆ ከኔ ጋር እግዚአብሔር አለ በሉስ። የሚገርማችሁ ነገር ወደ ጴጥሮስ የመጣው እግዚአብሔር አይደለም መልአክ ነው። መጣ፣ ጎዲኑን መታው፣ ከተኛበት አስነሳው፣ ሰንሰለቱን አስጣለው፣ ልብሱን አስለበሰው፣ ጫማውን አስታጠቀው፣ ተከተለኛል። ከዛ በኋላ በሮቹ ምን አደረገለት?
አይችልም ጌታ ዋና በር የሚያስከፍትላችሁ የእግዚአብሔር መልአክ በዚህ ሳምንት ይቅደማችሁ አሜን አራሜን ብላችሁ ወሰዱ ወሰድ እጅ ዘርጋን አሜን ብለ ሄድሮስ በዙፋኑ ላይ ተቀምጦ የጴጥሮስን አሟሟት እየሳለን ያተኝቶ ያለ በቃ ነገ ሲነጋ እንደ ያዕቆብ አንገቱ ምን አረጋለ አስቀለዋለው ይሞታል ሩጫ ይቆማል እግር በእግር ያሳደዳችሁ እግር በእግር የተከተለሽ ነገርሽን የሚያጨነግፍ እግር በእግር የተከተለ ነገርን ከእጅ የሚመታ መንፈስ እግር በእግር የተከተለ የምሰሪው ነገር ቅርጽ አልባ የሚያረግ መንፈስ ዛሬ ከመንገድሽ ላይ አናቱ ይመታል እጅሽ ከፍ አርግና ይመታል በለኝ መልአኩ ለካስኪ መጣ ድረስ ነው ጴጥሮስ ወይኒ ቤቱስ ምን ያለው ተኝቶ የነበረ ታስሮ የነበረ እመኑኝ ዛሬ በዚህ ሶስት ሳምንት ሰኔ ናሴ ሳትገቡ እግዚአብሔር ከጠላት እጅ ነገራችሁን አስለቅቆ አምጥቶ ይሰጣችኋል እጃችሁ ከፍ አርጉና ነገሬ ተለቀዋል በሉ በሬ ተከፍቷል በሉ የመልአክ አገልግሎት ማለት ምን አይነት አገልግሎት እንደሆነ ታውቃለህ ድንገት ወይ አካውንትሽ ውስጥ ድንገት አንቺ ሳታቂ የሆነ ነገር ይደረግና ወይ ከወር በኋላ ወይ ከሳምንት በኋላ የሆነ ሰው ይደው ያ የላኩት ነገር አየሽው ያ የላኩት ነገር ቼክ አርኮ ምኑን አራ ቼክ አርግ ስልክን ቼክ አርግ በዚህ 30 ቀን የሚያስፈልጋችሁ ነገር ከሰማይ ይለቀቅላችሁ በየትኛውም ዓለም የታወጀባችሁ ክፉ አዋጅ በዚህ 3 ሳምንት ውስጥ የተገለበጠ ይሆን ያመነ ሰው ጮህ አሜን ይበለኝ ሶስት ነገሮችን ብቻ ልናገርና ልጨርስ ዋናው ትልቁ በር በምን ተከፈተ አንደኛ በምን ተከፈተ በጸሎት በር በምን ይከፈታል በጸሎት ከጎናቸው ያለው ሰው ለሚጸልይ ሰው በር ይከፈታል በሉት ለሚተኛ ሰው አይደለም በር የሚከፈተው ለሚጸልይ ሰው ኤርሚያስ ምዕራፍ 33 ቁጥር 1 ላይ ሄዳችሁ አንብቡ እንዲህ ይላል ወደኔ እኔም አንተም የማታቆን ታላቅና ኃይለኛ ነገር በጌታ ፊት ነው ምነግራችሁ በር እንዲከፈት ወደ ሰማይ ብቻ መጮህ የሚጸልይ ሰው ካለ የሚመልስ አምላክ አለ ብያ ለዚህ ነው ኤልያስ በእኔና በእናንተ በባል ነቢያቶች መካከል ልዩነት እንዲሆን እንጸልያለን እናንተ አምላካችን ጥሩ እኔም አምላኬን እጠራለሁ ሰምቶ በእሳት የሚመልስ እሱ ግን አምላክ ይሆናል ለባል ነቢያቶች እድል ሰጣቸው አምላካቸው ሊመጣ አልቻለም ኤልያስ ተራው ሲደርስ ወደ ማን ጮኸ ይላል ወደ ኤሎሂ ጮኸ ወደ እግዚአብሔር ጮኸ ይላል እግዚአብሔር ሰምቶ በምን መለሰለት በእሳት መለሰ እኔና አንቺ የምናመልከው አምላክ አውሌ አይደለም ቃልቻም አይደለም በሰው እጅ የተሰራ በሰው እጅ የተሰራ እንጨት አይደለም እግዚአብሔር ሰምቶ ምን የሚመልስ እመነኝ ዛሬ በር እንዲከፈትልን ስልክ እየደወል ቤት እየሄድ በር ያንቋቋን ሰውን አንረምብሽ አልሰማችሁኝ እመነኝ ነገ እግዚአብሔር የሚመሰገንበት አንተም እግዚአብሔርን የምታመሰግንበት ትልቅ በር እንዲከፈትልህ ዛሬ ወደ ጸሎት ተመለስ አሜን እውነት ውሸት የጴጥሮስ የከተማው ዋናው ደጅ የወይኑ ዋናው ደጅ የመከፈቱ ሴክሬት ምንድነው ካላችሁኝ ጸሎት ብዙ ሰው እንዲጸልይለት ነው እንጂ መጸለይ አይፈልግ ሰምታለኝ ዋጋ መክፈል አይፈልግ መጾም አይፈልግ ዋጋ ክፈል በርህን ዝጋ ተንበርከክ አምላክን ጥራ አምላኩን ጠርቶ ያፈረ ማንም የለም አምላኩ ፊት ተዋርዶ ጸልዮ የከሰረ ሰው የለም አንቺ ምሰሪ ወጥ ያለ ጨው እንደማይጣፍጥ ያንቺ ነገር ደግሞ ያለ ጸሎት መሰራት አይችልም አቤት እዚህ ምድር ላይ ሁለት ዓለሞች አሉ እዛኛው ቤት በዊችክራፍት ስፒሪት ሰው ይሳካለታል እዚኛው ቤት ደግሞ ስፔሻሊ በምን አይነት ስፒሪት በእግዚአብሔር ስፒሪት ነው የሚሳካ
የሆነ ሰው ዛኛ ቤት ተሶ ሄደ ካለ ከጀርባው ላይ የሆነ መንፈስ አለ ማለት ነው። የሆነ ኃይል አለ ማለት ነው። ያለ የሆነ ኃይል ሊሳካለት አይችልም። እውነት ውሸት? እዚህ ቤት ከመጣሽ ካልቀረ ደግሞ እንዲሳካል ምን ማለት አለብህ? መጸለይ አለብህ። የጻድቅ ጸሎት አይደል የሚለው? በስራው እጅግ ኃይልን ታደርጋለች ይላል። ካሞን በጌታ ወደ ጸሎታችን መሰዊያ እንመለስ። ብዙዎቻችን ጸሎታችንን መጸለይ ስላቆምን የሚመጡ በረከቶቻችን ቆመዋል። አሁን ሰልፍ የበዛብሽ መከራ የበዛብሽ ብዙ ውጣ ውረድ ውስጥ እያለፍሽ ያለሽው መሰዊያ አቁመሽ ይሆናል፣ ጸሎት አቁመሽ ይሆናል። አሳቅ ከአንድ ደቂቃ በላይ ከውሃ ወጥታ መኖር አትችልም። የመስፍኔም ያለ ጸሎት አንድ ደቂቃ ማውራት አይችልም ማለት ነው። የጴጥሮስ ዋናው በሩ የተከፈተበት ሰክሬቱ ምንድን ነው? ጸሎት። ቤተ ክርስቲያን ስለ እሱ አጥብቃ ይላል ትጸልይ ነበር ይላል። እስኪ አጠገብ ያለው ሰው ጸልይ በሉት፣ እንጸልይ በሉት። ውበታችን ጸሎት ነው በሉት። እውነት ውሸት? ውበታችን ምንድን ነው? ጸሎት ነው። ዛሬ የጸሎት መንፈስ ላያችሁ ላይ ይውደቅ። አሜን በለኛ። እስኪ እጃችሁ ከፍ አድርጉና ጸሎት በሉ። እስኪ በር ያስከፍታል በሉ። እውነት ውሸት? ከጎናችሁ ያለውን ሰው ገፋ አድርጎትና የኔ ነገር እኮ በጸሎት ይለቀቃል በሉ። ዛሬ ማታ በሉ እስኪ እጸልያለሁ የተያዘ ነገር ይለቀቃል። አንድ ሰው ጮሆ አሜን ይበል። ጀርባ የሰጠዋችሁ ፊታችሁን የነሷችሁ ዞር ብሎ ማየት ማውራት የሰለቸዋችኋል። ነገ እስኪ ጸሎት አውጁ። እስከ ቤታችሁ ነው የሚመጡት። እውነት ውሸት? ከጎን ያለውን ሰው ጸሎት በሉ እስኪ። የትኛውንም አይነት መከራና በሉ እስኪ ማዕበል የምታልፍበት የተአምራት ቁልፍ ነው። ይሄን ቁልፍ ተቀበል በሎ። ማን ነው አንድ ሰው እጁ ከፍ አድርጎ አሜን የሚለኝ? ውሰድ አሜን በልና